የተመለከታችሁት ነጋድራስ የስራ ፈጠራ ውድድር ልዩ የአዲስ ዓመት ዝግጅቱን ነበረ። እጅግ ድምቅ ባለ ሁኔታ ሶስቱም ቡድኖች ሶስቱም ተወዳዳሪዎች የፕሮጀክት ሀሳባቸውን አቅርበዋል። እጅግ በጣም ወጣ ያሉ ሀሳቦችን ነው የዛሬው የበዓል ዝግጅታችን ያስተናግደው። ሩብ ሚሊየን ብር የሚያሸልመው ልዩ የነጋድራስ የበዓል ፕሮግራማችን ሊጠናቀቅ ነው። የሚቀረን አሸናፊዎቹን ማሳወቅ ነው። ስለዚህ አስቀድሜ አሸናፊ የሚሆኑትን በእርግጥ ሁሉም አሸናፊዎች ናቸው። እጅግ አስገራሚ ሀሳብ ነው ይዘውልን የመጡት። ተወዳዳሪዎቹን ወደ መድረክ እጋብዛቸዋለሁ። የዕለቱ የነጋድራስ የስራ ፈጠራ ውድድር ልዩ የበዓል ፕሮግራም ተወዳዳሪዎች እንዲሁም ደግሞ በዓሉን ድምቅ ያደረጉልን ጥበብ ለእኔ የኪነ ጥበብ ቡድኖች እዚህ መድረክ ላይ ተገኝተዋል። ሁላችሁንም እጅግ በጣም አድርገን እናመሰግናለን። ዳኞች፣ እንደምትመለከቱት የዛሬው ፕሮግራማችን አዲሱ ትውልድ በመራቀቅ በመመራመር እንዲሁ ደግሞ ህብረ ዝማሬውን በጋራ በመዘመር የከወነበት ነበረ። ይህ እንግዲህ የሚያሳየን አዲሱ ዓመት የአዲሱ ትውልድም ጭምር እንደሚሆንና የእኛንም ተስፋ ደግሞ እጅግ በጣም የሚያጎላ ሆኖ ነው የተሰማኝ። ደስ ብሎናል ስለመጣችሁ። በቀጥታ የዕለቱን አሸናፊዎች የምገልጽ ነው የሚሆነው። የዕለቱ አሸናፊዎች የሚሆኑት ወይም የምትሆነው ኢቲኤል 17 በሚል መጠሪያ የመጡት ዳግም ሙሳና ቅዱስ ናቸው። እንኳን ደስ አላችሁ። የዛሬውን ፕሮግራም አሸናፊ በመሆን አጠናቀዋል። በዚህም ምክንያት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ250 ሺህ ብር ስጦታ አዘጋጅቶላቸዋል። እንኳን ደስ አላችሁ። ስጦታውን ኢንጂነር ጌቱ ይሰጥልናል። እጅግ በጣም አድርገን እናመሰግናለን። የነገ ተስፋዎች ናቸው። እናመሰግናለን። ሕፃን ቅዱስ፣ ታዳጊ ቅዱስ በተወካይነት ተቀብሏል። በዛሬው ዕለት ሁለተኛና ሶስተኛ ያልናቸው ተወዳዳሪዎች የሉንም። ሁለቱም ሁለተኛ ወጥተዋል ማለት ነው። ሃይማኖትንና ሶስናን እጅግ በጣም አድርገን እናመሰግናለን። ሁለቱም በሁለተኛ ደረጃ አጠናቀዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንኳን መጣችሁ። ይህንን የመሰለ የስራ ሀሳብ ስላቀረባችሁ እጅግ በጣም ደስ ብሎናል። ለሁለታችሁም የበዓል የበግ መግዣ ስጦታ ሰጥቻለሁ ብሏቸዋል። እንኳን ደስ አላችሁ። አቶ ፍጹም ደግሞ ይህንን ይሰጥልናል ማለት ነው። የነጋድራስ የስራ ፈጠራ ውድድር የበዓል ልዩ ዝግጅትን በሁለተኛነት ስላጠናቀቁ ሶስናና ሃይማኖትን ኢቢሲ የበዓል ስጦታ ለአዲስ ዓመታቸው ሰጥቷቸዋል። እጅግ በጣም አድርገን እናመሰግናለን። ኢንጂነር ቢጃይ ምልክት እያሳየ ነው። ምን ሊል እንደሆነ አላውቅም። ይሄ ፕሮግራም በጣም በሰርፕራይዝ የተሞላ ነው። እስኪ ወደ ኢንጂነር ቢጃይ። እነዛ ያው ተመራማሪዎች የወደፊት ተስፋዎች ናቸው። እነዚህኛዎቹ ደግሞ የእኛ አሁን ቢዝነስ ነው ይዘው የመጡት እና ቅድም ባለው መሰረት መበረታታት አለባቸው የሚል ሀሳብ አለኝ እና በዳኞች ስም ለሁለቱ ተወዳዳሪዎች 125 ሺህ ብር መሸለም እንፈልጋለን። ዋው! እጅግ በጣም አድርገን እናመሰግናለን። ለሁለቱ ተወዳዳሪዎች ለሃይማኖትና ሶስና የሩብ ሚሊዮኑን ግማሽ 125 ሺህ ብር ሽልማት ከቢጃይ አግኝተዋል ማለት ነው። በጠቅላላ ዳኞቻችን ስም እጅግ በጣም አድርገን እናመሰግናለን። ሃይማኖትና ሶስና እንኳን ደስ አላችሁ። ጭብጨባው አነሰ። በርቺ። 125 ሺህ ብር ለሶስናና ሃይማኖት። እንኳን መጣችሁ፣ እንኳን ሀሳባችሁን አቀረባችሁ። በአዲስ ዓመት አዲስ ተስፋ ሰንቃችሁ ስለመጣችሁ ደስ ብሎናል። ተበራቱ ብሎ የ125 ሺህ ብር ሽልማት ሰጥቶልናል። እጅግ በጣም አድርገን እናመሰግናለን ኢንጂነር ቢጃይ እንዲሁም ደግሞ ጠቅላላ ዳኞቻችንን ማለት ነው በአጠቃላይ